ጤና ይስጥልኝ የዲሶት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ እንግዲህ አንድ አሳዛኝ መረጃ ደርሶናል። ወደ ስልጤ ዞን ይወስደናል። እንግዲህ ስልጤ ዞን የሚታወቀው አብዛኛው የሙስሊም ማህበረሰብ የሚኖርበት አካባቢ ነው። የጎንደሩን ግድያ አስመልክቶ ሰላማዊ ሰልፍ ሲያደርጉ ነበር። ነገር ግን ሰላማዊ ሰልፉ ወደ ሌላ ነገር ተቀይሮ ቤተክርስቲያኖች እንደተቃጠሉ ታውቋል። ይህንንም አስመልክታ ቤተክርስቲያኗ በስልጤ ዞን አባተ ክርስቲያናትና በክርስቲያኖች ላይ እየደረሰ ስላለው ጉዳት ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ አውጥታለች። ሚያዝያ 22/2014 ዓመተ ምህረት ዛሬ ማለት ነው፣ ስልጤ ዞን ወራቤ ከተማ ላይ ህዝበ ሙስሊሙ ከሶላት ሲወጣ መፈክር በመያዝ በቀጥታ ወደ ወራቤ ቅዱስ ሩፋኤል ቤተክርስቲያን በማምራት ጉልላቱን በማውረድ ንዋየ ቅዱሳቱን ወደ ውጭ አውጥቶ በማቃጠልና ከቃጠሎ የተረፈው ቤተክርስቲያንም በማፈራረስ ሙሉ ለሙሉ ጥቅም እንዳይሰጥ በማድረግና አገልጋዮችና የጥበቃ ሰራተኞች ላይ በከፍተኛ ሁኔታ ድብደባ በመፈጸም በከተማው የሚገኙ የክርስቲያን ሆቴሎችን እየዞሩ ጉዳት በማድረስ አብሮ በኖረው የስልጤ ማህበረሰብና ክርስቲያኖች መካከል መለያየት እንዲፈጠር ከማድረጉም በላይ ወደ አጉራባች ወረዳዎች ይኸው እኩይ ተግባር ተስፋፍቶ የሳንኩራ ቅዱስ ገብርኤል ቤተክርስቲያንም ሙሉ በሙሉ በአክራሪ ኃይሎች በእሳት ቃጠሎ ወድሟል። የሁሉ ጥፋት በዞኑ ሲደርስ የሚያስቆም የዞን ኃይል አለመኖሩን እጅጉን አሳዝኖናል። ድርጊቱንም ሀገረ ስብከታችን በጽኑ ያወግዛል። በመሆኑም የፌዴራልና የክልል መንግስታት በአደጋው የተጎዱ አገልጋዮችና ክርስቲያኖች ሕክምና እንዲያገኙ ወደ አጎራባች ዞኖችና ወደ ክልል ሄደው እንዲታከሙ እናደርጋለን። በዚህ ሰዓት በሁሉም የስልጤ ዞን ወረዳዎች ያሉት ቤተክርስቲያናችን በከፍተኛ ጫና ውስጥ በመሆናቸው አስቸኳይ እርዳታ ጥበቃ እንዲደረግላቸው እንጠይቃለን። ይህን እኩይ ተግባር የፈጸሙ ወንጀለኞችን ተጣርቶ ለሕግ እንዲቀርቡና ተመጣጣኝ ቅጣት እንዲያገኙ እንጠይቃለን ይላል መግለጫው። ስለዚህ እንግዲህ የበቀል እርምጃ በሚመስል መልኩ በስልጤ ዞን ሁለት ቤተክርስቲያኖች በሚያሳዝን ሁኔታ ወድመዋል ማለት ነው። መንግስት ምን እየሰራ እንደሆነ ባላቅም፣ እንደሚታወቀው ህዝባችን 99% ማለት ይቻላል አማኝ ነው። ሁለቱ ታላላቅ እምነቶች የሚገኙበት ሀገር ነው። እንደዚህ አይነት ነገር በጣም በጣም ከሁሉም ነገር የከፋ አደጋ ነው የሚያስከትለው። አይዱን ነው እንግዲህ መንግስት ለምን ችላ እንዳለው ባይገባኝም፣ እንግዲህ ጎንደር ላይ ደረሰው እጅግ አሳዛኝ ነገር ያው በቀል ይዞ መጥቷል። መቆሚያው የት እንደሆነ ባይታወቅም ክርስቲያኑም የበዛባቸው አካባቢዎች ይኖራሉ፣ እንደዚሁም ሙስሊሙም የበዛባቸው አካባቢዎች ይኖራሉ። እነዚህ አካባቢዎች በጣም መጠበቅ አለባቸው። ያለበለዚያ ይሄ ነገር ተስፋፍቶ ይቀጥልና ሁላችንንም ነው ይዞን ገደል የሚገባው። ለማንኛውም ወንጀለኞችን በጎንደርም በስልጤም ይህንን ተግባር የፈጸሙትን ወደፊት አምጥቶ የሚገባውን ቅጣት መስጠት የመንግስት ኃላፊነት ነው። በአስቸኳይም እነዚህን ግለሰቦች ለፍርድ ማቅረብ አለበት ብዬን የማምነው። በተያያዘ ዜና እንግዲህ ዛሬ ጎንደር ላይ አንድ ነገር ተከስቷል። ምንድነው ነገሩ? ቤት ውስጥ ተደብቆ ዛሬም ከፍተኛ ቶክስ እያደረጉ ነበሩ የማይታወቁ ሰዎች። ከነዚህ ውስጥ እንግዲህ አንደኛው በዚህ ምስሉ ላይ እንደምታዩት በፖሊስ ቁጥጥር ስር ውሏል። ነገሩ እንግዲህ እንደገመትነው የፖለቲካ ቁማር ይመስላል። የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ ፈጣሪ ከዚህ በጣም እሳት ከሆነ ነገር ሁላችንንም ያውጣን ነው የምለው። በስልጤ የደረሰው ነገር ወደ ሌላ ቦታ እንዳይስፋፋ
በጣም በጣም መጠንቀቅ አለብን። እንዲሁም በጎንደር የሆነ ነገር ሌላ ቦታም እንዳይደገም መጠንቀቅ አለብን። የሃይማኖት ግጭት መጨረሻው ያው ምንም ማንንም አትራፊ አይኖርም፣ ውድመት ነው የሚሆነው። ለሰዓቱ እንግዲህ የነበረን መረጃ ይህን ይመስላል። አዳዲስ ነገሮች ካሉ በስልጤም እንዲሁም በጎንደር ዙሪያ አዲስ መረጃዎች ሲኖሩ ይዘን እንመለሳለን። ሼር፣ ሰብስክራይብ፣ ላይክ አድርጉን። እስቲ ስለ ሁኔታዎቹ እንወያይ። ሀገራችን ኢትዮጵያ ሰላም ትኑርልን። ኢትዮጵያችን ለሁላችን ለዘላለም ትኑርልን።